የዋዶ ዘማች በህፃናት መልክ መጥቷል ሁላችሁም ተሳተፉበት ግራዙ ተርጥሬ ነበር የመጀመሪያ እንደሆነ እንዴት ገና አዲስ ነው አላህ በሰጠን ጉልበት ሥራ እየሰራን ከኪሳችን ገንዘብ ስለሌለን በመናገኘው ብር ለኸይር ሥራ እናጋራለን ስለዚህ የወዶ ዘማች የልጆች ልዩ ፕሮግራም 200 ብር ለያው ለሃናን ይሰጡልናል ማለት ነው ኢንሻአላህ ማረክ በጣም ነበር የሚያስደስተው ተገልጾ ማይጨረስ ማለት አልሐምዱሊላ እኛም ተቋም ኖሮን እነሱ በዚህ እድሜያቸው መጥተው ለኛ ማምጣታችን ይበልጥ ደስተኛ ነኝ በጣም ነው ደስተኛ Thank you.